በቅርብ ጊዜ ውስጥ ከእስር የተለቀቀችውና በርካታ ፖለቲካዊ ጉዳዮች ሲነሱባት የነበረችው አርቲስት አዲስ አለም ከእስር ከተለቀቀች በኋላ የሰጠችውን ቃለ ምልልስ የተመለከተና የተለያዩ ጉዳዮችን በዛሬው ጥንክራችን እናደርሳችኋለን። በሌላ መረጃ ደግሞ በአገራችን አሁንም ትልልቅ ተቋማት በሚያሳዩት እንዝላልነትና ኃላፊነት የጎደለው ስራ የበርካታ ወጣቶች ህይወት እያለፈ ነው። ከዚህ ቀደም በጉራማይሌ ሚዲያ ባደረስናችሁም መረጃ በርካቶች በውስጥ በኩል የተለያዩ ጥያቄዎችን ስታነሱ ነበረ። ይህ እጅግ በሚያሳዝን ሁኔታ ህይወቱ ያለፈው ወጣት አሁንም የተለያዩ ጉዳዮች እየተነሱበት ሲሆን፣ በዛሬው ጥንክራችን ደግሞ ፖሊስ ስለዚህም አሳዛኝ ህልፈት ያወጣውን መረጃና ያሰማውን አዲስ መልእክት ለውድ አድማጭ ተመልካቾቻችን የምናስደምጣችሁናል። ታዲያ ውድ አድማጭ ተመልካቾቻችን በዛሬው ጥንክራችን ከኛ ጋር ቆይታ ስታደርጉም በዝርዝሩ በአዲስ አበባ እየተሰራ ባለ ህንፃ ላይ በወደቀበት ብረት ህይወቱን ያለፈው ወጣት የተመለከተ ወሳኝ ሰበር መረጃና ስለ አርቲስት አዲስ አለምም የተሰሙ ወሳኝ ጥንክሮችን ወደ እናንተ እናደርሳለን። ለቻናላችን አዲስ የሆናችሁ ካላችሁ የደውል ምልክቷን መጫንና ሰብስክራይብ ማድረግ በየዕለቱ የምናደርሳችሁን ወሳኝ ሰበር መረጃዎች እንዲደርሷችሁ እንድታደርጉም በአክብሮት እንጋብዛችኋለን። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን በያላችሁበት ሰላም ለእናንተ ይሁን እያልን ወደ ዛሬው ጥንክራችን ልውሰዳችሁ። በቅርቡ በአዲስ አበባ ሚሊኒየም አዳራሽ አካባቢ በተከሰተው ክስተት ጋር በተያያዘና በሌሎች ፖለቲካዊ ጉዳዮች ነበረ አርቲስት በቁጥጥር ስር ውላ ለበርካታ ሳምንታት በእስር ቤት የቆየችው። አርቲስት አዲስ አለም በስራዋና በሙያዋ በርካታ ተወዳጅነትን ያተረፈች ድንቅ አርቲስት ስትሆን፣ ነገር ግን በሚሊኒየም አዳራሽ አካባቢ በተከሰተው ክስተትና በሌሎች ፖለቲካዊ ጉዳዮች መታሰሯ የቅርብ ጊዜም ታሪክ ነው። በተለያዩ ጊዜያትም ውድ አድማጭ ተመልካቾቻችን ስለ አዲስ አለም የሚሰሙ አዳዲስ መረጃዎችን እንድናደርሳችሁም ስትጠይቁ ነበረ። ታዲያም አዲስ አለም ከእስር ቤት ከወጣች በኋላ በተናገረችው ንግግር ዙሪያ እጅግ ወሳኝ የተባሉትን ለእናንተ ለማድረስ ዛሬ ወስነናል። ትውልድና እድገቷ ወሊሶ ከተማ እንደሆነም የምትናገረው አርቲስት አዲስ አለም እድሜዋ በሃያዎቹ ቁጥር ውስጥም ነው። ታዲያም በተለያዩ ሶሻል ሚዲያዎች ውስጥ ስምና ዝናዋ ገዝፎ የተቀመጠም ወጣት አርቲስት ናት። በዘመን መለወጫ መስከረም አንድ ቀን በመወለዷም ወላጅ አባቷ አዲስ አለም የሚል ስም አውጥቶላታል። እቺ ድንቅ አርቲስት በዓለም አቀፍ ደረጃ 1.3 ሚሊዮን በኢንስታግራም ገጿ ተከታይ ሲኖራት፣ በግል ፌስቡክ አካውንቷ 201,000 ጓደኞች፣ በቲክቶክ ማህበራዊ ሚዲያዋ ደግሞ 455,000 ተከታዮች ያሏት ተጽዕኖ ፈጣሪ የጥበብ ሰው ናት። እጅግ በሚያስገርመው ንግግሯ በቃለ መጠይቅ የተናገረችው ንግግር በብዙዎች ዘንድ መነጋገሪያ ሆኗል። በቃለ መጠይቁ ወቅት የተጠየቀችው ጥያቄም ቀልብን ይገዛል። ውድ ከሆኑ ስጦታዎች ውስጥ አንዱን ምረጭ ብትባይ ምን ትመርጫለሽ? ለአንቺን ውድ ስጦታ ማለትስ ምንድን ነው? ተብላ ተጠየቀችም። አዲስ አለም ትንሽ ካሰበችና ካቅማማች በኋላም ከውድ ስጦታዎች ውስጥ አንዱን ምረጭ ብባል ኢትዮጵያዊነትን ስትል ፍርጥም ብላ መለሰች። ለምን ብሎ ጠያቂው መልሶ በጠይቃት ጥያቄም እንዲህ ስትል አብራርታ ኢትዮጵያዊነትን ገለጸችው። ኢትዮጵያዊነት በጎ ተጽዕኖ ነው። የእግዚአብሔር ክብር የሚታይበት ይመስለኛል። ኢትዮጵያዊነት በዜግነት ብቻ የምታገኘው እውቅና ሳይሆን በመንፈስ ቅዱስ የተቃኘም ፍቅር ነው የሚመስለኝ። ለምን መሰለ? እኔ በልጅነቴ እናቴ ሞተችብኝ ልጅ ነኝ። የእናት ፍቅር እየራበኝ ነው ያደግኩት። ይህን የተደራረበ ፍቅር ሰጥተው ማንነቴን እንዳረሳ ፊቴን አጥበው ቅቤ እየቀቡ ከልጆቻቸው እኩል ያሳደጉኝ የተወለድኩበት ቦታ የወሊሶ ጎረቤቶቼ ናቸው። ከዚህ አንጻር ምርጫዬ የሚሆነው ከአይምሮ የሚፈልቅ እውነትን መቀበል ነው። እሱም ኢትዮጵያዊነት ነው ስትል መለሰች። ለዚህ ነው ወይ የተለያዩ ብሔረሰብ ልብሶችን እየለበሽ ከ1.3 ሚሊዮን በላይ ተከታይ ባለው ኢንስታግራም አካውንትሽ ላይ የምትለቂው የተባለችው አዲስ አለም የብሔረሰብ አልባሳቶቹ ብቻ ሳይሆን የምንደምቅባቸው ጌጣጌጦች፣ የምንዋብባቸው የጸጉር አሰራሮች፣ የምንጋራው የጋራ ታሪክ እንዳለን ሁሉም ምስክሮች ናቸው። ስለዚህ የተቀደደ ጅንስ ሱሪ ለብሰን ሰለጠንን ከምንል ብሔረሰባዊ ውበትን፣ መልከምድራዊ ገጽታን፣ አገራዊ ማንነትን ለመለው
ለመላው ዓለም በማስተዋወቅ የቱሪዝም ገበያው ከፍ አድርጎም የውጪ ምንዛሬ የምናገኝበትን ስራም በመፍጠር ከባህላችን ብዙ ጥቅሞች ልናገኝበት እንችላለን ስትልም ተናገረች። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን አብራችሁን ስላላችሁ ከልብ እያመሰገንኩኝ ወደ ቀጣዩ ወሳኝ መረጃ ልወስዳችሁ ነው። በዚህ ከዚህ ቀደም ባደረስኳችሁ እጅግ ልብ ሰባሪ መረጃ በርካቶች ሀዘናችሁንና እንዲሁም ተደጋጋሚ ማጣራት እንድናደርግ ጥያቄ ስትጠይቁን ነበረ። እኛም ፖሊስ ከምን ደረሰ ምን አነሳ እያለን ጉዳዩን በጥንቀት እየተከታተልን ሲሆን፣ ዛሬም ይህንን ጥንክር ፖሊስ ካወጣው መግለጫ ጋር አያይዤ ልነግራችሁ ወድጃለሁ። ሊመረቅ ጥቂት ቀናት ብቻ ቀርቶት የነበረው ይህ ወጣት እጅግ በሚያሳዝን ሁኔታ ከወንድሙ ጋር እየተጓዘ ባለበት ከ14ኛ ህንፃ ላይ እየተምዘገዘገ በወደቀበት ብረት እጅግ በአሰቃቂ ሁኔታ ህይወቱ እንዳለፈ ከዚህ ቀደም ባደረስኳችሁ ጥንክርም ነግሬያችሁ ነበረ። ኢዩኤል ታየ ወርቅ የተባለው የጎንደር ዩኒቨርሲቲ ተማሪ የትንሣኤን በዓል ምክንያት በማድረግ በአዲስ አበባ ቤተሰብ ለመጠየቅ በመጣበት ከህንፃ ላይ በወደቀ ብረት በድንገት ህይወቱ ማለፉን በማህበራዊ ሚዲያም ሲሰራጭ ተስተውሏል። የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስራ አመራር ኮሚሽን ታዲያም የህዝብ ግንኙነት ባለሙያው አቶ ንጋቱ ማሞን ለአደጋው ምላሽ እንዲሰጡም የጠየቀን ሲሆን እኛ አገልግሎት አልሰጠንም ብለዋል። ሆኖም ተመሳሳይ ጥያቄ የቀረበላቸው የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰም ምላሽ ሰጥተዋል። ኖህ ሪል ስቴት እያሰራ ያለው ህንፃ ላይ የወደቀ ብረት ነው ኢዩኤልን የገደለው ሲሉ ኮማንደር ማርቆስ ተናገሩ። አስቡት፣ ኖህ ሪል ስቴትን የሚያክል ትልቅ ተቋም ባሳየው ኃላፊነት የጎደለው እንዝላልነት ምክንያት እናት ሊመረቅ በተስፋ ትጠብቅ የነበረው አንድ ወጣት ልጇ ህይወቱ ሲያልፍም። ኮማንደሩ በሰጡት ምላሽ ኖህ ሪል ስቴት እየሰራው ያለው ህንፃ ላይ የወደቀ ብረት ነው የገደለው። 4 ሰዓት ላይ ነው የሞተው በሚያዚያም 29 ቀን 2016 ዓ.ም ብለዋል። ሟቹ ኢዩኤል የሚባል ልጅ ነው። እድሜው 23 ነው። የዩኒቨርሲቲ ተማሪ የነበረ እንደሆነ ነው የተነገረኝ ያሉት ኮማንደር ማርቆስ አደጋው የደረሰው የካ ክፍለ ከተማ ወረዳ 7 ነው ሲሉ ተናግረዋል። የጎንደር ዩኒቨርሲቲ በበኩሉ ሟቹ የኪነ ህንፃ ወይም አርክቴክቸር ተመራቂ ተማሪ እንደነበረ በአሰራጨው የሐዘን መግለጫ አስታውቆ የተሰማውን ጥልቅ ሐዘን ገልጿል። ተማሪ ኢዩኤል ታየ ወርቅ የፋሲካ በዓልን ከቤተሰቦቹ ጋር በአዲስ አበባ ለማክበር የሄደ ሲሆን በማክስቱ ከታናሽ ወንድሙ ጋር እየተንቀሳቀሱ ባሉበት ኬንያ ኤምባሲ አካባቢ እየተሰራ ከሚገኝ ከፍተኛ ፎቅ በወደቀ ብረት በመጎዳቱ ሚያዚያ 29 ቀን 2016 ዓ.ም በለጋ ዕድሜ ህይወቱ አልፏል ብሏል ዩኒቨርሲቲው። እኛም የጉራማይሌ ሚዲያዎች በዚህ ወጣት ህልፈት የተሰማንን ጥልቅ ሐዘን እየገለጸን ለወዳጅ ዘመድ ቤተሰቦቹና ጓደኞቹም ከልብ የሆነ መጽናናት ፈጣሪ እንዲያድልልን እንመኛለን። የዚህ ልጅ ጉዳይ እስከ መጨረሻ ድረስ እየተከታተልኩኝ ለእናንተም እንደማደርስ ቃል እገባለሁ። ለጉራማይሌ ሚዲያ አዲስ የሆናችሁም የደውል ምልክቷን በመጫንና ሰብስክራይብ በማድረግ በየዕለቱ ለምናደርሳቸው ፈጣን አስተማማኝና ወሳኝ መረጃዎች ቤተሰብ እንድትሆኑም በአክብሮት ጋብዛለሁ። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።